የኢትዮጵያ ህብረተሰብ ስንት ሰዓት ሆኗል? ዛሬ ዜና ከእስር ቤት ማቅረብላችሁ እገሌ እገሌ ነኝ። ከዜናው ጋር ሻጠጡ። ዜና ስፖርት። ትላንት አትሌት ገለቴ ቡርቃ ህዝብ ሰብስባ ምን ብላለች? ሀገ ሀይፈ ሀከተስን ሎኦ ብላለች። ምን ማለቷ ነው? እኔ ምንም ቢወራብኝ ሴት ነኝ ማለቷ ነበር። ወዳው ጠቅላይ ሚኒስትር ሀለ ማኖ አትሌት ሀለ ምን ብሏል? ወይል እንግዲህ ምንም አላለ። ዜና መዝናኛ። ራፐር 50 ሴንት ለካ እስከ ትላንት ማታ ድረስ ውስጡ አንድ ጥይት ቀርቶ ነበረ። ትላንት ማታ ከሚስቱ ጋር ዝሙት ሲፈጽም ሲረጭ ሾታት። ዜና መዝናኛ ቁጥር 2። ሌላ መዝናኛ እኛ ጋር የለም። ለዛ ቦራ ሄዳችሁ ተዝናኑ። ዜና ፖለቲካ። ትላንት ስብሰባ ላይ መለስ ቀለስ እያላችሁ ስትሄዱ ያየኋችሁ ሰዎች እንዳላያችሁ ብሏል ፕሬዝዳንት ኦባማ። ዜና ፖለቲካ ቁጥር 2። ፕሬዝዳንታችን ፕሬዝዳንት ከመሆን ራሱን ባጠፋ አይሻልም ብላችሁ የምታወሩ ሰዎች ነገ ህዝብ ፊት ትረሸናላችሁ ብሏል ፕሬዝዳንት ኦባማ። ፈረንጅ ድንገት እንዲህ ያለፈ የእኛን ዜና ባ ምን ይላል? ምን ይላል? ቦሪንግ ይላል። ምን ማለት እንደሆነ ባላቅም ቦሪንግ ይላል። ለዛ የውጭ ዜና። ትላንት እንደዛ በተናቀው በተጣለው ስብሰባ ላይ የውጭ ጉዳይ ሚኒስተር በመገኘት እንዲህ በማለት በእንግሊዘኛ ስብሰባውን ከፈቱ። ኑፍ ኒፍ ኒሽ ሎክ ኒፍ ኒፍ ኖስ ፊሽ ፊሽ ሎክ ኒፍ ኒፍ ኖስ ፊሽ ፊሽ ኑስ። ምንድነው ማውሩት? የውጭ ጉዳይ ሚኒስተር ኮንዶሊሳ ራይስ ስንል እኛ ምንም ጦርነት አንፈራም፣ እኛ ምንም አልጫወት አንከላከልም ማለታቸው ነበረ ኮንዶሊሳ ራይስ። ወዳው ሳዳም ነው እጁም ሳያነሳ ዝም ብሎ ብድግ በማለት ጠጋ ብሎ አና ሳዳም ለክልፍ ስልህ ሀዳም ሉቅ ለክልን ስንመቃኸለ ሀዳም ጺሙን ይዞ እንዲ 00 11 44 00 እንዴ ምንድነው ማወራው ፕሬዚዳንት ሳዳም ስንል ቢገጥም ባገጥም እኛ ምን አገባን ማለቱ ነበር ሳዳም። ወዳው ቡሽ ነው ማለቅጥም መስል ማይክራፎን እንዲዝቅ አድርጎ ሉክ ኒፍ ኒፍ ኖስ ፊሽ ፊሽ ኢዝ ኖፍ ሊፍ 1 2 3 4 ኖፍ ኒሽ ኒሽ አቆምም እንደ ሰውዬ ስንል ሉክ ኒፍ ኒሽ ኖስ ፊሽ ፊሽ ምንድነው ማወራው ፕሬዚዳንት ቡሽ ስንል አንድ ባድልን ማስታወቂያ በኋላ ሌላ ፕሮግራም ተመልከቱ ማለቱ ነበረ ቡሽ። ዝም ብላችሁ አታፍጥጡ። ቴሌቪዥን እዝስር እዚ ላንታ አይነት ደደብ እዝስር ክብ ግድንግዳላ በቃ እሱም መተጣቅ አድርግ። በቃ ዜና አልቋል። ዝም ብላችሁ አፋችሁ ብላችሁ ከፍታችሁ ዝም ብላችሁ አትመልከቱ። ስንት አይነት ስራ ፈታል። በስማም በቃ ቆይ እንዳታጠፋ እንደ ይመጣል እንደ አንድ ቫዝሊን ማስታወቅ አለ አለኮ ቡሽ። እጅል ስላሴ ፍጥራት ጥያቅ ምልክት ቫዝሊን። እኔ እንደምታውቁ ጸጉር ኩርንችት ነገ ብታገኙ ፍሬዝ ጥያቅ ምልክት ቫዝሊን። ኦኦ ቫዝሊን። አሁን ዋለት ገብቼ እንዳለ ቤተሰብ ፎቶግራፊ ባሳይ ፊት ብልጭ ልጭ ፊት ብልጭ ልጭ ጥያቄ ምልክት ቫዝሊን። ትላንት ማታ ተኝቼ ህልም እንዳለ ጡት ጡት ቂጥ ቂጥ ልጥላጥ ስሜት ጥያቄ ምልክት ቫዝሊን። ትላንት ማታ አለምቱ ዶግ ልጥላጥ ልጥላጥ አንዳንድ ጊዜ ቄጥ ጥያቄ ምልክት ቫዝ ምን ቄጥ ቄጥ